ውድ የፈታ ቤተሰቦች ከልብ የመነጨ የከበረ ሰላምታ በያላችሁበት ይድረሳችሁ። የምሽቱን መረጃ አሰናድተን ተገኝተናል። መረጃውን በማስተዋወቅ እንጀምር። የራያው ጥቃት በጠለምት ቀጥሏል። ህወሓት በራያ የተለያዩ አካባቢዎች ከፍተኛ ቁጥር ያለው ሰራዊትን በማስገባት ከባድ የጦር ጥቃት በመሰንዘር ወረዳዎችን እንዲሁም በርካታ የገጠር ቀበሌዎችን ተቆጣጥሯል። የህወሓት ጦር በርካታ የጠለምት ቀበሌዎችን በወረራ መቆጣጠሩ ተሰምቷል። የይገባኛል ጥያቄዎች ከሚነሱባቸው ግዛቶች አንዱ የሆነው የጠለምት አስተዳደር በዛሬው ዕለት ክስተቱን በተመለከተ ይፋዊ መግለጫ ሰጥቷል። መረጃውን ይዘነዋል። በደቡብ ክልል ከኦሮሚያ ምዕራብ ጉጂ ዞን ለቀው ወደ አካባቢው የገቡ የታጠቁ ኃይሎች ሰዎችን መግደላቸው ታውቋል። ስለዚሁ አሳዛኝ ድርጊት የአካባቢው አስተዳደር መግለጫ ያወጣ መሆኑን መረጃዎች አመልክተዋል። እኛም ይዘነዋል። መቀመጫቸውን አዲስ አበባ ያደረጉ የሰባት ሀገራት ኤምባሲዎች በሰሜን ኢትዮጵያ የተፈጠረ ውጥረት አሳስቦናል ሲሉ ገልጸዋል። እነማን ናቸው? ዘገባችን መልስ ይዟል። የኢሮብ ህዝቦች በኤርትራ ስር የእምነት ፈተና ገጥሟቸዋል። የኤርትራ መንግስት ወታደሮች በተለይ የኢሮብ ካቶሊኮችን ኢላማ ስለማድረጉ አንድ የወጣ ዘገባ አለ። ኢትዮጵያዊቷ አትሌት ለአምስት ዓመታት ከአትሌቲክስ ታግዳለች። ማነችና በምን ጉዳይ የሚለውን በተመለከተ አጠር ያለ መረጃ ይዘናል። በአዲስ አበባ ከተማ አስተዳደር የተደረገውን የመንግስት ሰራተኞች ምዘና ተከትሎ የተከናወነው የሰራተኛ ምደባ ከባድ ተቃውሞ ገጥሞታል። የአዲስ አበባ መስተዳደር ሰራተኞች አዲሱን ምደባ በመቃወም ስራ እንዳቆሙ ተሰምቷል። በገጠመው የበጀት እጥረት ምክንያት ተማሪዎቹን ማስተማር እየተሳነው ነው የተባለው የወላይታ ዩኒቨርሲቲ ምላሽ አለኝ ብሏል። ተማሪዎቹም እኛም የምንለዋለን ብለዋል። ከሁለቱም አቅጣጫ ያለውን መረጃ ይዘነዋል። በሰሜን ተራሮች ብሔራዊ ፓርክ ከባድ የእሳት ቃጠሎ ተነስቶ ከባድ ውድመት ደርሷል። ከዚሁ ጋር በተያያዘም በቁጥጥር ስር የዋሉ ሰዎች አሉ። ቃጠሎ ያለበትን ሁኔታ በተመለከተም የምናደርሳችሁ መረጃ ይኖራል። እስከ ፍጻሜው አብራችሁን ቆዩ እያልን የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ወደ መጀመሪያው መረጃ ስናልፍ ህወሓት በጠለምት ሌላ ወረራ ከፈተ። የራያው ጥቃት በጠለምት ተደገመ። የራያው ጥቃት በጠለምት ቀጥሏል። ህወሓት በራያ የተለያዩ አካባቢዎች ከፍተኛ ቁጥር ያለው ሰራዊትን በማስገባት ከባድ የጦር ጥቃት በመሰንዘር ወረዳዎችን እንዲሁም በርካታ የገጠር ቀበሌዎችን የተቆጣጠረ መሆኑ የሚታወስ ነው። በዛሬው ዕለት የወጡት መረጃዎች ደግሞ ህወሓት በሌላ አቅጣጫ በጎንደር መስመር ወደ ጠለምት ፊቱን ያዞረ መሆኑን ነው። የአማራ ክልላዊ መንግስት በዛሬው ዕለት ለሁለተኛ ጊዜ ባወጣው መግለጫ የአካባቢ አስተዳደራችሁን መዋቅር ተከትላችሁ ተነሱና ህወሓትን ተፋለሙ ብሏል። የፌዴራሉ መንግስት ዝምታን መርጦ ታይቷል። ከዚሁ ጋር በተያያዘም የህወሓት ጦር የተለያዩ የጠለምት ቀበሌዎችን በወረራ መቆጣጠሩ ተሰምቷል። በዛሬው ዕለት ይፋዊ መግለጫ የሰጠው የጠለምት አስተዳደር በታሪክ በህግና በሞራል አግባብ ጠለምትና የአካባቢው የበጌ ምድር ሰሜን ጎንደር ክፍለ ሀገር ክፋይ እምነት ማንነት አካል ነው ብሏል። ይህ ቀጠና እንደ ወልቃይትና ጠገዴ ሁሉ በ1984 ዓ.ም በወረራ ተወስዶ የቆየ የጎንደር አማራ ግዛት ነው ያለው መግለጫው ህወሓት እንደ ራያ ሁሉ በጠለምትም ተመሳሳይ ጥቃትን መክፈቱን አመልክቷል። የህወሓት ጦር በራያ የተለያዩ አካባቢዎች መጠነ ሰፊ ወረራዎችን በማድረግ ወረዳዎችንና ቀበሌዎችን መቆጣጠሩን ተከትሎ የአማራ ክልላዊ መንግስት ከቀናት በፊት ባወጣው መግለጫ የክተት ጥሪን አውጇል። የአማራ ክልላዊ መንግስት ለፌዴራል መንግስቱ፣ ለዓለም አቀፍ ማህበረሰቡና ለክልሉ ህዝብ ጥሪውን አቅርቧል። የአማራ ክልል መንግስት ከአምስት ቀናት በፊት ረቡዕ ሚያዝያ 9 2016 ዓ.ም ባወጣው ይፋዊ መግለጫ የክተት ጥሪ ያቀረበ ሲሆን የክልሉ ህዝብን ተነስ ወረራውን መክስ ሲል ክተት አውጇል። በሌላ በኩል ከቀናት በፊት ተመሳሳይ ይዘት ያለው ይፋዊ መግለጫ ያወጣው የወልቃይት አስተዳደር ህዝቡን ክተት፣ ራስህን ተከላከል ሲል እንዲሁ አመልክቷል። የወልቃይት ጠገዴ የአማራ ህዝብ ሲጨፈጭፍ፣ ሲያሳድድ፣ ሲገድሉ የነበረው ህወሓትን ታግለህ ማንነትህንና ነጻነትህን ተጎናጽፈሃል። ይሁን እንጂ አሁንም እንደ እባብ አፈር ልሶ ማንነትህንና ነጻነትህን ለመቀማት ህልውናህን ለማጥፋት ታጥቆ እየመጣብህ ነውና ማንነትንና ነጻነትህን ለማስጠበቅ ህልውናህን ለማረጋገጥ መላው የወልቃይት ጠገዴ ህዝብና መላው የአማራ ህዝብ ዛሬም እንደ ትላንቱ ጨርቄን ማቄን ሳትል የውስጥ ልዩነቶችን ወደ ጎን በመተው ተነስ ሲል የወልቃይት አስተዳደር ክተት ማወጁ ይታወቃል። የይገባኛል ጥያቄዎች ከሚነሱባቸው ግዛቶች አንዱ የሆነው የጠለምት አስተዳደር በዛሬው ዕለት ክስተቱን በተመለከተ በሰጠው መግለጫም ወቅታዊ ሁኔታውን ተከትሎ ለአጭር ጊዜም ቢሆን አንጻራዊ ሰላም አግኝቶ የነበረው የራያ ህዝብ ለአራተኛ ጊዜ በተደረገበት ወረራ በብዙ ሺዎች የሚቆጠሩ ወገኖቻችን ተፈናቅለዋል፣ ንብረታቸው ተዘርፏል፣ ወድሟል፣ በርካታ የሰብአዊ ግፍ እየተፈጸመባቸው ይገኛል ብሏል። በዚህ የወረራ ተግባር በጠለም ሶስት ቀበሌዎች በወረራ ይዞ ከመገኘቱም በተጨማሪ ሌሎች አካባቢዎችንም ለመውረር ትንኮሳዎችን እያደረገ ይገኛል ሲል አክሎ ገልጿል። ይህ የወረራ ተግባር እየተፈጸመ ያለው ደግሞ የህወሓት የታጠቁ ኃይሎች በፕሪቶሪያው ስምምነት መሰረት ትጥቃቸውን አለመፍታታቸውን ተከትሎ ነው ሲል መግለጫው አብራርቷል።
ይህ ትንኮሳ ህዝብ ተረጋግቶ ለዘላቂ ሰላምና ልማት እንዳይዘጋጅ ከፍተኛ ስጋት ደቅኖ ይገኛል። ስለሆነም መንግስት የጉዳዩን አሳሳቢነት ተረድቶ የወራሪውን ትንኮሳ እንዲያስቆም በጠለምት አማራ ወሰንና ማንነት አስመላሽ ኮሚቴ ስም እንጠይቃለን ሲል አስተዳደሩ በመግለጫው አመልክቷል። ከዚህ ቀደም የትግራይ ክልል አስተዳደር በራያ የተፈጠረው ጥረት ከውቅና ውጭ የተከሰተ መሆኑን በይፋዊ መግለጫ ገልጾ ወረራውን የፈጸሙት አካላት የፕሪቶሪያው ስምምነትን ለማደናቀፍ የሚፈልጉ ጸረ ሰላም ኃይሎች ናቸው ሲል ኮንኗል። በወቅቱ ማብራሪያ የሰጡት የክልሉ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ በራያና ጠለምት ያሉትን የአማራ ክልል አስተዳደሮች ለማፍረስ ከፌዴራል መንግስት ጋር ስምምነት ላይ ደርሰናል ያሉ ሲሆን እንዴት ይፈርሳል በሚለው ጉዳይ ዝርዝር መረጃ ከመስጠት ተቆጥበዋል። የህወሓት ታጣቂዎች እንቅስቃሴን ተከትሎ የራያ አስተዳደር ሙሉ ለሙሉ የፈረሰ ሲሆን ከተለያዩ የራያ አካባቢዎች ከ30 ሺህ በላይ ነዋሪዎች ከአንድ ሳምንት ባነሰ ጊዜ ውስጥ መፈናቀላቸውን የተባበሩት መንግስታት ድርጅት ኦቻ በሪፖርቱ አመልክቷል። የራያው ጥቃት ወደ ጠለምት መስፋፋቱ በሁለቱ ክልሎች መካከል ተጨማሪ ግጭት እንዳይከሰት አስግቷል። ወደ ቀጣዩ መረጃ ስናልፍ የደቡብ ክልሉ ግድያ። ደቡብ ኢትዮጵያ ክልል ኮሬ ዞን ከኦሮሚያ ምዕራብ ጉጂ ዞን መጥተዋል የተባሉ ታጣቂዎች በፈጸሙት ጥቃት 3 ታዳጊ ልጆችን ጨምሮ 4 ሰዎች መገደላቸውን ጥቃቱ የተፈጸመበት ቆቦ ቀበሌ ሊቀመንበርና ነዋሪዎች መረጃውን አድርሰውኛል ሲል ቢቢሲ በዛሬው ዕለት ባሰራጨው ዘገባ አመልክቷል። የኮሬ ዞን አስተዳደር ባወጣው መግለጫ ለንጹሃን አርሶ አደሮች ሞት ምክንያት ለሆነው ጥቃት በምዕራብ ጉጂ ዞን ታጥቆ የሚንቀሳቀሱ ጽንፈኛና ጸረ ሰላም ሲል የጠራቸውን አካላት ተጠያቂ ማድረጉንም ይኸው ዘገባ አክሏል። ከደቡብ ኢትዮጵያ ክልል መመስረት አስቀድሞ አማሮ ልዩ ወረዳ በሚል ሲጠራ በነበረው የአሁኑ ኮሬ ዞን ጎርካ ወረዳ ቆቦ ቀበሌ 4 ሰዎች የተገደሉበት ጥቃት የተፈጸመው እሁድ ሚያዝያ 13 ቀን 2016 ዓ.ም መሆኑን የቆቦ ቀበሌ ሊቀመንበር አቶ መንግስቱ መኩሪያ ለቢቢሲ ተናግረዋል። ከቀኑ 5 ሰዓት ገደማ ጥቃት የተፈጸመባቸው ነዋሪዎች ከ100 በላይ ከብቶችን ለግጦሽ ለማሰማራት እየተጓዙ እንደነበር የቀበሌው አስተዳዳሪና 2 ነዋሪዎች ገልጸውልኛል ያለው ቢቢሲ ጥቃት ከደረሰባቸው ነዋሪዎች መካከል አንድ የ14 ዓመት ታዳጊ እንደሆነም አክሏል። መረጃውን አደረሱኝ ያላቸው አቶ አጋፋሪ መንገሻ የተባሉት የቀበሌው ነዋሪ ሲሆኑ ሁለቱ ደግሞ እድሜያቸው ከ17 እስከ 19 ባለው ውስጥ እንደሚገመትም ገልጸውልኛል ብለዋል። ምስጋናው ታምራት የተባሉ ሌላ የቀበሌው ነዋሪ ከተገደሉት ሰዎች ውስጥ ታዳጊዎች እንደሚገኙበት ለቢቢሲ አረጋግጠዋል። አቶ አጋፋሪ ታጣቂዎቹ ቀደም ብለው ማታ ላይ ገብተው ቦታ ይዘው ነበር። 7 ክላሽ የታጠቁ ሰዎች ናቸው የመጡት። ሟቾቹ ከብት ሊያግዱ ይዘው እየሄዱ እያለ ከብት የሚታገድበት ቆላ የሚባል ቦታ ሲደርሱ እዚያ ጋር ነው ተኩስ የጀመሩ ሲሉ ጥቃቱ የተፈጸመበትን ሁኔታ ገልጸዋል። ታጣቂዎቹ ጥቃት ከፈጸሙ በኋላ 4ቱ ታዳጊዎች እያገዱ የነበሯቸውን ከብቶች ለመውሰድ ቢሞክሩም ተኩሱን ሰምተው በመጡ የአካባቢው ነዋሪዎች እንዲመለስ መደረጉን ነዋሪዎቹ አስረድተዋል። የትላንቱን ጥቃት የፈጸሙት ዞኑን ከሚያዋስነው የኦሮሚያ ክልሉ ምዕራብ ጉጂ ዞን የመጡ ታጣቂዎች እንደሆኑ የቀበሌው ሊቀመንበር አቶ መንግስቱና ነዋሪዎቹ ገልጸዋል። የኮሬ ዞን አስተዳደር በተመሳሳይ ትላንት ምሽት ባወጣው የሐዘን መግለጫ በምዕራብ ጉጂ ዞን ታጥቆ የሚንቀሳቀሱ ጽንፈኛውና ጸረ ሰላም ኃይሎች አርሶ አደሮች ላይ ግድያ መፈጸማቸውን አስታውቋል። የኮሬ ህዝብ በሚያዝያ ወር ብቻ ብዙ ሞቶችን ማስተናገዱን የጠቀሰው መግለጫው በምዕራብ ጉጂ ዞን በገላናና በሱሮ ባርጉዳ ወረዳዎች ኮሬ ዞን አዋሳኝ ቀበሌያት ውስጥ ታጥቆ የሚንቀሳቀስ ጽንፈኛውና ጸረ ሰላም ኃይል መኖሩ በቀጠናው ለሚከሰት ሞትና ዝርፊያ ምክንያት ሆኖ እየተጠቀሰ ይገኛል ብሏል። ቢቢሲ ያነጋገርኳቸው ያላቸው ነዋሪዎች ከመጋቢት ወር ጀምሮ ቢያንስ 4 ጊዜ በተፈጸሙ ጥቃቶች በርካታ በቁጥር ያልተጠቀሱ ነዋሪዎች መገደላቸውን ገልጸውልኛል ብሏል። ወደ ቀጣይ መረጃ ስናልፍ የ7 ሀገራት ኤምባሲዎች በሰሜን ኢትዮጵያ የተፈጠረው ውጥረት አሳስቦናል አሉ። መቀመጫቸውን አዲስ አበባ ያደረጉ የ7 ሀገራት ኤምባሲዎች በሰሜን ኢትዮጵያ የተፈጠረው ውጥረት አሳስቦናል ሲሉ ገለጹ። የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም እና አሜሪካ በሰሜን ኢትዮጵያ በትግራይና አማራ ክልል መካከል አጨቃጫቂ ቦታዎች ሲሉ በገለጿቸው የደቡብ ትግራይ አካባቢዎች የተፈጠረው ውጥረት አስግቶናል ሲሉ ገለጹ። ሁሉም አካላት ትጥቅ የማስፈታት ተዋጊዎችን የመበተንና መልሶ የማቋቋም እንዲሁም ተፈናቃዮችን በሰላማዊ መንገድ ወደ ቀያቸው የመመለስ ጥረት እንዲያፋጥኑ ጠይቀዋል። ሁኔታዎች እንዲረጋጉና ንጹሐንን ደህንነታቸው እንዲጠበቅ ጠይቀዋል። በኢትዮጵያ የሚታየው ውስብስብ የፖለቲካና የጸጥታ ቀውስ መፍትሄ ሊያገኝ የሚችለውና ዘላቂ ሰላም የሚሰፍነው ሁሉን አቀፍ ንግግር በባለድርሻ አካላት መካከል ሲደረግ ብቻ ነው ሲሉ አሳስበዋል። ወደ ቀጣይ መረጃችን ስንወስዳችሁ ኢትዮጵያዊቷ አትሌት ለ5 ዓመታት ከአትሌቲክስ ታገደች። ኢትዮጵያዊቷ አትሌት ዘርፌ ወንድማገኝ ለ5 ዓመታት ከአትሌቲክስ ታገደች። የ21 ዓመቷ የመካከለኛ ርቀት አትሌት ለ5 ዓመታት መታገዷን የገለጸው አትሌቲክስ ኢንቴግሪቲ ዩኒት የተባለው ተቋም ነው። ተቋሙ በቀድሞ ትዊተር በአሁኑ ኤክስ ሰሌዳው ላይ በለጠፈው መግለጫ አትሌቷ ምርመራ ከተደረገላት በኋላ ቅጣት ማስተላለፉን አሳውቋል። የዓለም አትሌቲክስ አካል የሆነው ይህ ተቋም ባወጣው መግለጫ አትሌቷ 2 የተከለከሉ ንጥረ ነገሮችን መውሰዷን አምናለች ብሏል።
ዘርፌ ቴስቶስትሮን የተባለውና ኢፒኦ የተሰኘውን አትሌቶች በደማቸው ውስጥ የበለጠ ኦክሲጅን እንዲኖር የሚያደርግ ንጥረ ነገር መውሰዷን አምናለች። ዘርፌ በቶኪዮ ኦሊምፒክስ በ3000 ሜትር መሰናክል 8ኛ ደረጃን ይዛ ማጠናቀቋ ይታወሳል። ወደ ቀጣይ መረጃ ስንወስዳችሁ የኢሮብ ህዝቦች በኤርትራ ስር የእምነት ፈተና ገጥሟቸዋል። የኢሮብ ካቶሊኮች ኢላማ እየተደረጉ ነው። የጣሊያን ፕሬስ ከሰሞኑ ባወጣው መረጃ በሰሜን ትግራይ ያሉ የኢሮብ ካቶሊክ እምነት ተከታይ አናሳ ማህበረሰቦች በኤርትራ መንግስት ስር አደጋ ውስጥ መውደቃቸውን አመልክቷል። የትግራይ 2 ዓመት ጦርነትን ተከትሎ የኢሮብ ህዝብ ገፈት ቀማሽ ሆኗል። የኤርትራ መንግስት የኢሮብ ወረዳዎችን ሙሉ በሙሉ በሚባል ደረጃ መቆጣጠሩን ከሰሞኑ አንድ የትግራይ ተቃዋሚ ፓርቲ ገልጾ እንደነበር ይታወሳል። በኢሮብ በተለይ ካቶሊክ እምነት ተከታይና የእምነቱ አባቶችን ኢላማ ያደረገ የመሰወር ድርጊት እየተፈጸመ ስለመሆኑ የጣሊያኑ ፕሬስ ዘገባ አመልክቷል። 50 ሺህ የሚገመቱ የኢሮብ ማህበረሰብ አባላት አብዛኞቹ የካቶሊክ እምነት ተከታዮች ሲሆን ከትግርኛ የተለየ ሳሆ የሚሰኝ የራሳቸው ቋንቋ ይናገራሉ። እንደ አውሮፓ አቆጣጠር ከ2020 ጀምሮ የኤርትራ ጦር የኢሮብ አካባቢን የያዘ ሲሆን ኢሮብ አሁን ላይ ክፍት እስር ቤት የሚሏት አይነት መሆኗን ዘገባው ያነሳል። በኢሮብ አካባቢ የሚገኘው ክልላዊ ድንበር የተዘጋ ሲሆን ይህም ለማህበረሰቡ እርዳታና የሰብአዊ ድጋፍ ማድረስን አስቸጋሪ አድርጎታል። ኢሮብን የያዙት የኤርትራ ወታደሮች በግዴታ የመቀላቀል ስራ እየሰሩ ሲሆን የኤርትራ ቋንቋ የኤርትራ መታወቂያ ግዴታ አድርገዋል። ማህበረሰቡ በውትድርና አገልግሎት ውስጥ እንዲሳተፍም የግዴታ ምልመላ መጣላቸውን ዘገባው አክሎ ገልጿል። በዚህ ሂደት የካቶሊክ እምነት ተከታዮች የበለጠ ኢላማ የተደረጉ ሲሆን የኢሮብ ሰው ያለ ፍርድ መታሰርና መሰወር መበራከቱንም ተጠቅሷል። የጣሊያኑ ፕሬዝ የኤርትራ መንግስትን በየስፍራው በርካታ ሰላዮች እንዳሉት ገልጾ ካቶሊኮች የበለጠ ኢላማ ተደርገዋል ብሏል። ኤርትራ በአልጀርስ የ2000 ስምምነት መሰረት አካባቢውን የራሷ ግዛት መሆኑን ከሰሞኑ በይፋ መናገሯ ይታወሳል። የኢሮብ አኒና ሲቪል ማህበረሰብ ዳይሬክተር ለዜና ምንጭ በሰጡት አስተያየት ቤታችን ተዘርፏል፣ ኢሳያስን የሚቃወሙ እንዲሰወሩ ይደረጋል፣ ስለሚሰወሩት ምንም መረጃ አናገኝም ብለዋል። የኤርትራ ጦር አባላት ሀገራችሁን እንዲቀይሩ ካልሆነ ስፍራችሁን ለቃችሁ ውጡ የሚል አማራጭ ስለመሰጠታቸውም አንስተዋል። የት ነው የምንሄደው? ይሄ መሬታችን ነው ማለታቸውን መጽሔቱ አስፍሯል። በአዲግራት የካቶሊክ ጳጳስ የሆኑት ተስፋ ስላሴ መድህን በሮም ለሚገኙ ረጂዎች ቅርብ ጊዜ በጻፉት ደብዳቤ የኢሮብ ህዝብ የማይነገር በደልና ስቃይ እየደረሰበት መሆኑን መግለጻቸውን ዘገባው አክሏል። በኤርትራ ካቶሊክን ጨምሮ 4 እምነቶች የሚፈቀዱ ቢሆንም አብዛኛው የኢሮብ ማህበረሰብ የእምነቱ ተከታይ በመሆኑ የኤርትራ መንግስት ከቤተ ክርስቲያኑ ተቃውሞ ይመጣል በሚል ኢላማ ማድረጉን ዘገባው አመልክቷል። የኢትዮጵያ መንግስት ስለተያዙት የኢሮብ አካባቢዎችም ሆነ ስለ ኤርትራ መንግስት የመጠቅለል ድርጊት በይፋ ሀሳብ ሲሰጥ አይሰማም። ወደ ቀጣይ መረጃችን ስንወስዳችሁ የአዲስ አበባው አድማ። በአዲስ አበባ ከተማ አስተዳደር የተደረገውን የመንግስት ሰራተኞች ምዘና ተከትሎ የተከናወነውን የሰራተኛ ምደባ ከባድ ተቃውሞ ገጥሞታል። የአዲስ አበባ መስተዳደር ሰራተኞች አዲሱን ምደባ በመቃወም ስራ እንዳቆሙ ተሰምቷል። በአዲስ አበባ ከተማ አስተዳደር የተደረገውን የመንግስት ሰራተኞች ምዘና ተከትሎ የተከናወነውን የሰራተኛ ምደባ በመቃወምና በሌሎች ጥያቄዎች ምክንያት ስራ ያልገቡ ሰራተኞች ወደ ስራ ገበታቸው እንዲመለሱ የከተማው ፐብሊክ ሰርቪስና የሰው ሀብት ልማት አስተዳደር ቢሮ ጥሪ ማቅረቡ ታውቋል። ሰራተኞች ባስመዘገቡት ውጤት መሰረት የስራ ድልድል መደረጉንና ሰራተኞች በተቻለ መጠን በሚኖሩበት ወረዳና ክፍለ ከተማ አካባቢ እንዲመደቡ መደረጉን የከተማ ፐብሊክ ሰርቪስና የሰው ሀብት ልማት አስተዳደር ቢሮ የስራ አመራር ዘርፍ ኃላፊ አቶ መላኩ ጉራቻ ለመናኸሪያ ሬዲዮ በሰጡት ቃል አስታውቋል። ምደባው ከተከናወነ በኋላ በሁሉም ክፍለ ከተማ አገልግሎቶች ሳይቋረጡ እንዲሰጡ እየተደረገ መሆኑን የገለጹት ኃላፊው፣ በዚህ ሁኔታ ግን መመሪያውን በመቃወምና በሌሎች ምክንያቶች ወደ ስራ ገበታቸው ያልተመለሱ ሰራተኞች መኖራቸውን ተናግረዋል። አሁንም በምደባው ላይ ቅሬታ እየቀረበ በመሆኑ ወደ ስራ ገበታቸው ያልተመለሱ ሰራተኞችን ሙሉ ቁጥር አሁን ላይ ማወቅ እንደማይቻል አመልክተዋል። በስራ ምደባው 3266 ሰራተኞች ከነበሩበት ደረጃ ዝቅ ሳይደረጉ ወደ ሌላ ቦታ በማዛወር መመደባቸውን ኃላፊው አመልክተዋል። በቀጣይ መረጃ በሰሜን ተራሮች ብሔራዊ ፓርክ ቃጠሎ ሰዎች በቁጥጥር ስር ዋሉ። በተደጋጋሚ የእሳት ቃጠሎ የሚያጠቀው የሰሜን ተራሮች ብሔራዊ ፓርክ ከሰሞኑም ቃጠሎ የተከሰተበት ሲሆን በዚህም ባለፈው ሐሙስ የተቀሰቀሰውን የሰደድ እሳት እስካሁን ሙሉ ለሙሉ መቆጣጠር እንዳልተቻለ የሰሜን ጎንደር ዞን ምክትል አስተዳዳሪ አቶ ቢምረው ካሳ መረጃውን ያደረሱት መሆኑን የኢትዮጵያ ኢንሳይደር ባሰራጨው ዘገባ አመልክቷል። ለእሳት ቃጠሎ መንስኤ ሳይሆኑ አይቀርም በሚል የተጠረጠሩ 3 ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑንም ኃላፊው አክለው ገልጸዋል። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት በተመዘገበው የሰሜን ተራሮች ፓርክ የእሳት ቃጠሎ የተነሳው ከሶስት ቀናት በፊት ሚያዝያ 10 2016 ዓ.ም ምሽት መሆኑን የሰሜን ጎንደር ዞን ምክትል አስተዳዳሪ አስረድተዋል። የእሳት ቃጠሎ ሚትጎጎ፣ ሰሃ፣ ግጭና እናትዬ የተባሉ የፓርኩ ክፍሎችን ማዳረሱንና ዛሬም በአካባቢዎቹ ጭስ እንደሚታይ አክለዋል። በሰሜን ተራሮች ብሔራዊ ፓርክ ጽህፈት ቤት የአግሮ ኢኮሎጂና የዱር እንስሳት ተመራማሪ የሆኑት አቶ ታደሰ ይግዛው
ቃጠሎ የደረሰበት ቦታ ቱሪስቶች የሚገኙበት ቦታና ጥሩ የሆነ እይታ የነበረው መሆኑን ለኢትዮጵያ ኢንሳይደር አብራርተዋል። ቃጠሎ በምን ያህል የፓርኩ ክፍል ላይ ውድመት እንዳደረሰ እስካሁን ባይለይም እሳቱ የደረሰባቸው ቦታዎች ግን በኢትዮጵያ ብቻ የሚገኙ ቀይ ቀበሮና ዋልያ አይቤክስን የመሳሰሉ ብርቅዬ እንስሳቶች የሚኖሩባቸው መሆናቸውን እንደጠቆሙም ዘገባው አክሏል። በመጨረሻው መረጃችን ወላይታ ዩኒቨርሲቲና ተማሪዎቹ ተፈጠረ ስለተባለው የምግብ እጥረት። የበጀት እጥረት ስለገጠመኝ በተማሪዎች የምገባ ሜኑ ላይ ማስተካከያ ለማድረግ ተገድጃለሁ በማለት ማስታወቂያ ወጣ የተባለው ወላይታ ዩኒቨርሲቲ ድምፁን አሰምቷል። ጉዳዩ ከበጀት እጥረት ጋር የተያዘ መሆኑ እየተገለጸ ሲሆን በዚሁ ዙሪያ ከሰሞኑ ማስታወቂያን እንዳወጣ የተነገረው ወላይታ ዩኒቨርሲቲ በዛሬው ዕለት አንድ መረጃ አውጥቷል። መረጃው ካስተላለፍኩት የዩኒቨርሲቲ የምግብ ሜኑ ማስተካከያ ውጪ መረጃዎች በእጅጉ ተለጥጠው በሚዲያዎች መረጃ ተሰራጭተውብኛል የሚል ነው። ዩኒቨርሲቲውን ዋቢ አድርጎ ኢትዮ ኤፍኤም ባሰራጨው በዚሁ ዘገባም ከዩኒቨርሲቲው ደብዳቤ የተላከለት መሆኑን አመልክቷል። ወላይታ ሶዶ ዩኒቨርሲቲ እንደ ተቋም የተማሪዎች ምገባ አገልግሎትን በተመለከተ ከዚህ ቀደምም ቢሆን በየወቅቱና እንደ አስፈላጊነቱ የምግብ ሜኑ ማሻሻያ ሲያደርግ ቆይቷል ያለው መግለጫው፣ ይሁን እንጂ ከሰሞኑ አንዳንድ ኃላፊነት የማይሰማቸው የማህበራዊ ትስስር ገጾች እንዲሁም የሚዲያ ተቋማት ዩኒቨርሲቲው ያደረገውን የምግብ ማሻሻያ ሜኑ አስመልክቶ ተጨባጭነት የሌለውን መረጃ ተሰራጭቶብኛል ሲል በመግለጫው ያመለከተ መሆኑንም ዘገባው አክሏል። ዩኒቨርሲቲ የተማሪዎች ምገባ በተመለከተ ከወራት በፊት የተደረገ የሜኑ ማሻሻያ ለማሳወቅ ማስታወቂያ ያወጣ ሲሆን ይህም የቀን ስህተት የነበረበት መሆኑንና አዲስ የተደረገ የሜኑ ለውጥ እንደሌለ እንገልጻለን ማለቱም ነው የታወቀው። ኃላፊነት በማይሰማቸው የማህበራዊ ትስስር ገጾች እንዲሁም የሚዲያ ተቋማት ዩኒቨርሲቲው በምግብ እጥረት ምክንያት ተማሪዎችን ሊመትን ነው እየተባለ የሚሰራጨው ሐሰተኛ መረጃ ነው በማለትም ዩኒቨርሲቲው በዚሁ ደብዳቤ ገልጿልም ነው የተባለው። በዚህ ረገድም ስሜንና ገጼን በማጠልሸት ተግባር ላይ የተሰማሩ አካላት ከድርጊታቸው ይቆጠቡልኝ፣ ካልሆነ ግን በህግ አግባብ ተጠያቂ የምናደርግ መሆኑ ይታወቅልኝ ማለቱን ኢትዮ ኤፍኤም ከተላከልኝ ደብዳቤ መረዳት ችያለሁ ብሏል። ባለው ሁኔታ የተነሳ ከምግብ ውጭ ስለ ትምህርት እንዳናስብ ጭምር ሆነናል። የዩኒቨርሲቲው ተማሪም ዳቦ በሻይ እየበላ መማር እንዳማረረው አንስተዋል። ጣቢያው ቀደም ብሎ የዩኒቨርሲቲ ተማሪዎችን አነጋግሮ ባሰራጨው ዘገባው ተማሪዎቹ ከሚቀርብላቸው የምግብ መጠን ጋር በተያያዘ ቅሬታ ያላቸው መሆኑን ገልጸውልኛል ብሏል። ተማሪዎቹ ዳቦ በሻይ እየበላን መማር ሰልችቶናል። ምግብ ውጪ ስለ ትምህርት እንዳናስብ ተደርገናል። በዚህ ጉዳይ በተደጋጋሚ ጥያቄዎችን ብናቀርብም እንደ ጸባጫሪ ነው የምንቆጠረው ሲሉ መናገራቸውን ዘገባው አክሏል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።